እና ወደ ቦታው እንድመለስ ነው የምትፈልጊው? ወደ ቦታው እንድመለስ አባት እግዚአብሔር ሆይ በጌታ በኢየሱስ ስም አሁን ይጂ ተስተካክሏል። አሜን። አሁን እዚህ ቼክ አድርገቻው ወጥሎስ ወለወሽ አለርታ ጭብጨባለሽ ወለወሽ ሃሌሉያ። እስቲ ቀኝ ከፈግና ሌላ በረከት ሌላ ሲከት ሌላ ሲከት አለ አለ በህይወቴ በህይወቴ የማይጠፋ ነገር የማይጠፋ ነገር ይሆናል ይሆናል። በጌታ መንፈስ ምንድነው ማለት? ሰይጣን ያዘጋጀው የሞት አዋጅ በቤቴ አይሆንም። አሜን። በቤታችሁ አይሆንም። አይሆንም። በህይወቴ አይሆንም። አሜን። በህይወቴ አይሆንም። አሜን። እስቲ ቁምና በህይወቴ አይሰራም በስ ድገም እስቲ። እኔ ምንድነው ማለት? ከፊታችን ባለው ሐሙስ ቀን በቤቴ ድንገታዊ ለቅሶ እንዲሆን የምቾክል የሞት መንፈስ ነው ማለት። እግዚአብሔር ጣልቃ ባይገባል ቤቴ በሐዘን እንደመጣ መጥፎቁት እየመጣና ማያው ዛሬ አንድ ቃል አወጣለሁ በኢየሱስም አባጅም ተገልብጦ አሜን። ታሪክ ተቀይሮ አሜን። ጸልማ ከህይወት ይወርቃል አሜን። እሺ በዚህ አመት ወለሲ በዚህ አመት በዚህ አመት ሐዘን ሐዘን አይሆንም ሐዘን አይሆንም ሞት ሞት አይሆንም ሞት ሞት አይሸትም ለክሶ አይሆንም ለክሶ አይሆንም እሺ አይሆንም በዛ ነው አይሆንም። ላንተም ለቤት ጌታ እግዚአብሔር መልካም ጉዳይ አስቧል ግን ሰይጣን ሊያዋርድ አስቧል አሜን። ጸልማ ግን ዛሬ ይሰበራል አሜን። ክፋት ግን ሁሉ ይነሳል አሜን። ና ሰላም በለስቴ ደስ ያለው ለጌታ ለልታ ጭብጨባ ያመጣል እስቲ ከፈርስ ወደ ላይ ከፈርስ እዛ ከፈርክ ወደ ላይ አዝው እስቲ አንድ ፎቶ ከፈርክ ዝም ብለህ አንተ በጣም ተደማኑ ከፈርክ እዛ ወደ ወደ ላይ ና አንተ አንተ እስቲ ወደ እዚህ አንድ ሷነ ኢየሱስ አይልም ኢየሱስ አንድ ኢየሱስ የመጨረሻ ኢየሱስ የመጨረሻ ኢየሱስ ሶማሊያ አንተ ምን አለ ልጅ ነው ያለው ይሄኛው ልጅ ሶማሊያ ሶማሊያ ዛሬ በጸሊ ኤሬሳ ነበር የምመጣው አንድ ቃል አውጥቼ ያለው በቅርብ ጊዜ ጤነኛው ልጅን ታገኛለ። ክብሬ ታለ ጌታ ሲደስ ያለው ወለል ታለ ሷለ ወሲ የሰራዊት ጌታ እግዚአብሔር ጣልቃ ባይገባ ኖሮ በቤቴ ሞት ነበር የሚሆነው። ቆም በዚህ ላይ ትልቅ ሲከ በህይወት ይሆና ያዝ እንደዚህ ጸለማን በቤቴ አይሰራም አሜን። እሰኔ አይሰራም በል እሰኔ አሜን። እሰኔ አይሰራም በል አይሰራም በቤቴ አይሰራም በል እሰኔ አይሰራም በህይወቴ አይሰራም በል እሰኔ አይሰራም። በጌታ በኢየሱስም ልጆችን በየቦታ በየከተማ በየሀገር ልበትን የመጣ ጸለማ እንዲቁም እስቲ ሳውዝ አፍሪካ ምን አለ? ሳውዝ አፍሪካ ላይ ሳውዝ አፍሪካ ልጆች ያሉ እኛው ልጅ እንትን አለው ደቡብ አፍሪካ ነው 15 አመት ሆኖ 15 አመት ምንም ውጤት የለም ባዶ ሆኗል እጁ ባዶ ሆኗል። ዳንኤልስ ማነው ስሙ? ከዛሬ ጀምሮ ፍሪ አለ ክብሬ ታለ ጌታ ጮህ ወለል ታለ ሻለ ወሽ ጨብጨባ ከዚህ በላይ ይሄ ዳንኤል ነው ይሄ ዳንኤል ይሄ ዳንኤል ነው። እነዚህ ያስቸግራሉ ተስፋ ቆርጦ ነው ማየው ደክሞ ነው ማየው እንዴ ይሄ ልጅ ከዛሬ ነገ እራሴን አጠፋለሁ ይላል ውሃ ውስጥ ይገባለሁ ይላል ምንም መፍትሄ ስለሌለ ውሃ ገባለሁ ነው ማለት ይሄ ያለ ነው። ይሄኛው ልጅ ኢዮኤል ነው ኢዮኤል ይሄኛው ጌቱ ነው ሁለቱ ሞታ አገኘ። አረ ጩኸት ልልታ ክብር ለጌታ ወለል ቶሎ ሾለ ወሲ ከዚህ በላይ ሃሌሉያ። ቁጭ በሰንደ ቁም በዚህ ፎቶ ላይ እሺ ሞታ ይሁንም በል ሞታ ይሁንም በል ሞታ ይሁንም ኢዮኤል ማይሞትም ጌቱ ማይሞትም ዳንኤል አንተ ግርማ ነህ ነገር ተቀየረ ኃይል ይታደሳል አሜን። ሌላ ሳውዝ አፍሪካ ምን አለ? እነዚህ አስቴር ናት አስቴር ሳውዝ አፍሪካ ለሷም አልተመቻትም ለሷም አልተመቻትም አለ ጌታ። አምስት ፋሚሊ አያለው እሷ ሶስት ልጅ አላት ሶስት ልጅ ስንት ልጅ ሶስት ልጅ ስንት ልጅ ሶስት ይሄው ለነሱም በር ተከፍቷል አሜን። ታሪክ ተቀየረ ላንተ ከላይ ጀምሮ እስከ እግር ጫፍ ድረስ ሰላም ተመልሷል አሜን። ታሪክ ተቀየረ ምርኮ ተመለሰ ፍልጨ ካር ከሆነላህ ደስ ያለው ጌታ ያከብራል እሽር ቻለ ሶል ወሲ ወደ ዩሮፕ አንተ ምን አለ? ፕሮሰስ ጀምር ያለው ለሄድ ጀምራል ዩሮፕ ላይ ዩሮፕ ላይ ወደ ፖላንድ ፖላንድ ና ተዳለ። አረ ክብር ለጌታ ጮህ ወለል ቶሎ ሶል ወሲ ምን ጉዳይ አንተ ከትምህርት ጋር በተያዘ? ከምን ጋር? ከትምህርት ጋር በተያዘ። መምህር ነኝ መምህር ነኝ መምህር ነኝ እግዚአብሔር ሰው ያዘጋጅልሃል አሜን።
ሶኒያ ዘጋጅልሃል አሜን ተስፋዬ ምርሶ ታቃለክ ተስፋዬ ነው ያዝ እንትን ያለልኝ እ ተስፋዬ አዎ አዎ ተስፋዬ ነው ፕሮሰሱን ያዘው ያንተ ጉዳይ ያዘው ተስፋዬ ነው ያዘው ተስፋዬ ያዘው አንተ የንጉስ ሞላ ነህ አዎ ለጌታ ጮኸት ክብርስት ጆተነ ሶለውስ ሃሌሉያ አሜን ሆሊስቲክ ስኩል ተስተውሳለህ ሆሊስቲክ ስኩል ማስተምርበት ትብርት ይዛ ነው እዛ ያለው ጉዳይ ጨርስ እኛ ጉዳይ ሳካ ኢሮፕ ድብዛ ተቆይም ኑሮ አሜሪካና የሚሄደው እግዚአብሔር መንገድ ሁሉ ያመቻቻል እስከዛሬ ብዙ ወሮጥ ያጣ ጉዳይ ሁሉ ተስተካክሎ ሁሉ ጉዳይ ያማረ ሊሆን ነው አሜን አሜሪካስ ተነማዮ ይሄ ጉዳይ ተጀምሮ እዛም ብዙ ተቆየም ላንተም ለቤተሰብም ይሄ ጉዳይ ዘርጋጀል ከዛሬ ጀምሮ ወደ መልካም ወደ ቀየርኩ አሜን ሂድ ይሳካል አሜን ሂድ ተመቶልሃል ቻው ማን ነው ጌታን በጮኸት በእልልታ የሚያከብር አንሶ ቀኝጅ ከተርግና ሌላ በረከት ሌላ በረከት ሌላ ስኬት ሌላ ስኬት ሌላ ስራ ሌላ ስራ ሌላ ሞገስ ሌላ ሞገስ ና በዚህ እንዲውጥሲ ወደ ና በዚህ ሲ መላቺ ተኮራሲ ነተካ እዛ ጋጥበቡ አለ ጥበቡ ጥበቡ ነ አለ እዚህ ጋ አንተ ማን ነው ስሜ ጥበቡ ቶሎ ቦሩ ጫውታሽ ደስ ያለው ጮኸት ያመጣል ለጌታ የታል እልርታለሁ ሷለው በጌታ መንፈስ ምን ነው ማያው የኢትዮጵያ ካርታ በሎጎ መልክ ባንተለስ ወርድ ያየው ቆማስ ደስ ና አውቶሎ ብለ በሎጎ መልክ ናዚጋ ሜላቼ ተኩረሰ ኢፕራዳ ካርታ ጉባኤስ ለጌታ ግብር ያመጣል አሜን ደክመ ሰርተ ሮተ ነገሮች ሁሉ ከጅ ተበትነው አሁን ዜሮ ሆነ ማይክ ዘርጋጀን ዛሬ እንደዚህ በሐዘን መታል የራሴ ማኪና ሰጠው አሜን ምርኮ ተመለሰ አንተ በውት ደሃ አትሆንም ሂድ ማኪና ይዘና ደስ ያለው ጌታን ያከብራል እስቲ ሲ እንርታለሽ የታለከታስ ወሆ ወሆ በደረቅ ምድር አርሰማ ውሃ በለለው አንሶ ኢየሱስ አይልም ኢየሱስ ድገሙስቲ ኢየሱስ አሁን እንድገሙስቲ ኢየሱስ አሁን እንድገሙስቲ ኢየሱስ ኢየሱስ ሁለት ሶስት አሜን አራት አሜን አምስት አሜን ስድስት አሜን ሰባት አሜን ምን ተስተውሳለ 27 መጻፍ ጽፈያለሁ ለምን ዝም እንዳልከ አላቅም እንጂ ከመጻፎች መካከል በብዛት ባለው ማስተውሻዎች ላይ የኢትዮጵያ ባንዲራ የኢትዮጵያ ባንዲራ የኢትዮጵያ ባንዲራ የኢትዮጵያ ባንዲራ የኢትዮጵያ ባንዲራ ብዙ ታያለ እግዚአብሔር ተናግሮ ውጣ አስከምረን ድረስ ብለ አንተ አሁንም ወደ ቀጥለሃል አሁን ዛሬ ማረው ጉዳይ ይሄ ነው እዚህ ቦታ ቆመ ጌታን አመልክ አለን ጌታን አሁን አናቱ ግዘና ሳቱ ደርሷል አሜን ሞገስ ይሆናለሁ ይቆጣናለሁ አሜን ኃይል ይሆናለሁ ገንዘብ ይሆናለሁ አፍ ይሆናለሁ አሜን ብዙ ጫካ ብዙ ተራራ ብዙ ወንዝ ብዙ ጉደሬ ጸልይሃል እስከመቼ እንደሆነ ባይታወቅም ሰኞ ማክሰኞ ኦሮ ሐሙስ አስቀ ሃያቀን አርባቀን ሰማንያቀን ሶስት ወር ስድስት ወር ትጾማለህ ትጸልያለህ ስራዬ ብቻ ሆኗል ስራዬ ብቻ ሆኗል አሁን ጌታ ብሎኛል ልጄ ሆይ ተገለጥ አሜን ተፈቅዷል አሜን ውጣና ውረስ አሜን ከነገ ጀምሮ ጀምር አሜን ሂድ እልልታ ጮኸህ ጨብጨባ ላንተ ዘመኔን ብሰጥ ከበር ነው ለኔ ይህም ሲያንስ ነው እንዲህ መሆኔ ከሆንኩት በላይ ገና ሆናለሁ ምላሽ ባይሆንም